ይነጋሙ ጅርቱ ጅርቱ አሁን ያለንበት ነባራዊ ሁኔታ እኔ ነኝ አንደኛ እኔ ነኝ በሚል ተልካሻ ምክንያት እየተደነቃቀፈን ምናልባት የተገኘችው ራሱ ወደ ኋላ ስትራፕ አርጋ ሌላ ዋጋ እንዳታስከፍለን እርስ በርስ ጥንቃቄው የሚያስፈልገው ያ ነው። ግንባሬን እንጂ ጀርባዬን ከመጣችሁኝ የሚለው አባባል ምናልባት ረጅም ጊዜ አይደለም ማን ግንባሩን ሲሰጥ እንደነበረ ጀርባም እኮ ሲገኝ ነው የምትመጣው። ጀርባውም ምናልባት በቦታው ላይ ተገኝተ ቻሌንጁ ሲበረታብ ስታፈገፍግ ይሆናል። ምናልባት ጀርባውንም ያልሰጠስ ቢኖር ኢትዮጵያ ደሃ አይደለችም። ኢትዮጵያ ከ80 በላይ ቋንቋ የሚነገርበት ሀገር ናት። ያን ፕሮሞት አድርገ ለዓለም ማሳወቅ ነው። ምንድነው ከኔ ውጪ ወደ ውጪ ያ ነው ሁሌ እኛን እንድንጠላለፈ የሚያደርገን። ይወደድም ይጠላም ተለማመደው፣ ይሄን እኩልነትን ተለማመደው፣ መቻቻልን ተለማመደው። እማትለማመድ ከሆነ ዋጋ ነው የሚያስከፍል፣ የትም አትደርስም። ዘረኛ ብትለው ባትለው የጆሌ ባነረካ ጉረባ ጋነረካ ምናልባትም እንኳን አንተ ዘረኛ ነው ስትለኝ የዘረኝነት ትርጉም ገብቶ ሊሆን ይችላል እኮ። ዘረኛ ነው ብለህ ስትለኝ እኔ ስለ ዘረኝነት ማላቀው ያው ሌባ እናት ልጇን አታምንም እንዳልኩት አንተ ከኔ ቀድመ ዘረኛ ስለነበርክ ሊሆን ይችላል እኮ። ያለ ሐመዳንዴኙ ከነጫ ለማልጎኑ ፍጥና አስገበረ ጉዳ አከወጅም ቡቡሉ እንደ ከዚህም በፊቱ ዲቫይድድ አርጌ አንዱን ማህበረሰብ የራሴን አመለካከት እጭንበታለሁ ካለ እሱ ድሮ ቀረ። ስኔ አማውብ ሳይርገስ ወደ አፈካተ ከኤንሺት ጨብሳ ለሀገር የሚያስብ ሰው ለእኩልነት የሚያስብ ሰው ስፔሻሊ ሀገር እንደ ሀገር እንድትቀጥል የሚያስብ ሰው እንደዚህ አይነት ነገሮቹን ባያስበው መልካም ነው። እንደ ጉድለት ባልቆጥረውም የዶክተር አብይ መንግስት በኢትዮጵያ ውስጥ ከዚህም በፊት ያልተሞከረውን ነገር ነው የሞከረው። ይህ ማለት ቅድም እንዳልኩ ኮሽ ባለ ቁጥር ሰው አለመግደል፣ ሰው መብቱን ጠየቀ ተብሎ ወቅቱ አለመግደል፣ ከአግባብ ውጪ አለማሰር፣ በፍርደ ገምድል አለማሰር፣ እስር ቤት ሰውን አለማጠራቀም፣ ይሄን ነገር ነው ያላረጉት። ለረጅም ጊዜ ግን ይሄ ነበር ሲሆን የነበረው። ያን እንደ ጉድለት አልቆጥረውም እኔ። ይነጋሙ